ያነሳችሁት ነገር አለ መምህርነት እየተከበረ አይደለም ሙያውም እየተከበረ አይደለም መምህራን እየተከበሩ አይደሉም ትምህርቱ ራሱ እየወደቀ ነው ተማሪ ራሱ ፍላጎት የለውም ያላችሁ ነውና ማን ነው ተጠያቂ ምንድነው ለዚህ የዳረገ በእኛ ዘመን እንኳን በዚህ መምህር ከመጣ በዛ ነበር ምን ሄደውና ፊት ለፊት እንኳን አንተያይም ነበርና ምንድነው ለዚህ የዳረገ ነገር ምን ከመንፈሳችንም ጨምረን ወይ ምናሳድጋቸው ወይስ ስጋቸውን ምንወፍረው እንደ ቤተሰብም ሆነ በትውፊት ምን ላይ ነው ምናልክ እንደ እንስሳ እንደምናደልበው ነው ምናደልባቸው ወይስ መንፈሳቸውንም እየመገብን ነው ምናሳድጋቸው ከስነ ልቦናም ከብዙ ነው ከሱም አብረን ብንመለሰው እንግዲህ ተማሪ አሁን ላይ ላለው የስነ ምግባር ብልሹነት እኔ ከሌ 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 ነው አልልም ሁሉም ተጠያቂ ነው ወላጅ ተጠያቂ ነው መምህሩ ራሱ ተጠያቂ ነው የትምህርት ባለሙያው በአጠቃላይ በትምህርት ሴክተር ውስጥ ያሉት በሙሉ ተጠያቂዎች ናቸው በመጀመሪያ እኛ እኮ ስንማር ጆሮን ያዝ ተብለን ተቆንጥጠን ተገርፈን የቤት ስራ ሳንሰራ ከመጣን እንደ ተአምር ነው የሚታየው ወተን በስክሪፕቶ ወላ በምን እየተገረፈን እንትን ይያልን ነበር የተማርነው ዛሬ ላይ ግን ተማሪ መንካት አትችልም ህጉ ይሄ ደግሞ ለተማሪ በልሽት አንድ ኬዝ ነው ብዬ ነው እኔ ማስበው ተማሪ በልኩ ቢቀጣ በልኩ ቢገረፍ በልኩ እንትን ቢል ደንገጥ እኮ ይላል ዛሬ እኮ አስመታውም ብስመታው መተው የሚጠይቅ ወላጁ ራሱ ለምን ልጄ ተነካ ነው የሚለው ወይ ቤት ውስጥ እኔ አሁን እንደው ልጅ አለኝ ልጄን ቤት ውስጥ አስተካክዬ ካልቀጣው አስተማሪን ማክበር አለብሽ ብዬ ካላልኳት በትምህርት ቤት ውስጥ የሚካሄዱትን ስነ ስርዓት ካላስተማርኳት እዛ ሄዳ የምትማረው ብቻ በቂ ነው ብዬ አላምንም እኔ በራሴ ተማሪ ትምህርቱ ላይ እንትን የሆነበት ምክንያት ተምሮ የጨረሱ ውስጥ የት ደረሱ ነው የምለው ጥያቄ ክፍል ውስጥም ራሱ እነሱ የት ደረሱ ተምሮ መጥቶ ያው ኮብልስቶን መስበር ነው ያነዛ ላይ መቆም ነው ብማር ባልማር ምን ችግር አለው ነው ከዛ በቀጠል ደግሞ መብት ነው መብትን ከግዴታ ያስቀድማል ምክንያቱም መብትና ግዴታ ሁለቱ የማይለያዩ አንድ ሳንቲም ሁለት ገጽታዎች ናቸው አንድ ሰው ግዴታውን ሲወጣ መብቱን ይጠይቃል እነሱ ግን ከግዴታ ይልቅ መብትን ነው የሚያስቀድሙት እና በዛው ሁኔታ ተማሪው ለትምህርት ትኩረት አልሰጠም ሌላው ስርዓተ ትምህርቱ ነው እኔ ግልጽ መናገር የምፈልገው ለምሳሌ አሁን በፊት ሰልፍ ኮንተንት ብሎ መጣ አንድ ተማሪ አንድ መምህር አንድን ክፍል ይዞ እስከ አራተኛ ክፍል ሁሉም ሰው ሁሉ አይነት ችሎታ የለውም በሁሉም ትምህርት አይነት ችሎታ ላይኖር ይችላል ስለዚህ እነዛ ከዛ ቀጥሎ ደግሞ ምንድነው ያለው አውቶማቲክ ፕሮግሬሽን ምንም አወቀ አላወቀ አንድ ክፍል ውስጥ አንድ አመት ከተቀመጠ ወደ ምቀጥሎ ይሄዳል በዛ አይነት ሄዱ ተመታማ አለውንም ማለት ነው እና ያ ሁሉ ከታች ጀምሮ ስትጠየቀ ነበሩ ጥያቄዎች ሳይመለሱ አሁን ተጓተው መጥተው ለትምርትም ውድቀት አይነተኛ ምክንያት ሆኗል ማለት ነው እና ስለዚህ አሁንም ቢሆን ሆነ ያለበት ቀደም እንደተባለው ወላጅ መምህር መንግስት ሁሉም የባለ ድርሻ አካላት አንድ ካልሆነ የትምርቱ ሁኔታ አንድ ሆኖ እንትካላደ የትምርቱ ሁኔታ እዚህ ግባ የማይባል ነገር ሊሆን ይችላል ማለት ነው አንድ ወላጅ እንግዲህ በዚህ ምድር ከልጅ የሚበልጥ ነገር የለም እና ልጁ የት እንደሚውል ምን እንደሚሰራ ኢቨን ቤት ውስጥ አንዳንዴ አሁን ክላስ ይዘጉና ምን እንደሚያረጉ አናይ ስለዚህ እሱን ሁሉ መከታተል ያስፈልጋል ወደ ተማሪዎቹ ስመጣ ደግሞ ኮሚትድ አይደሉም የሁን ልጆች ሰነፎች ናቸው ለመናገር የሁሉንም በጅምላ መውቀስ ባይቻለም
አብዛኛዎቹ ሰነፎች ናቸው። በቃ ብዙ ሳይለፉ መኖርን ነው የሚፈልጉትና ቤተሰብ አካባቢ ማሁን አስተዳደግ አሁን አንዳንዴ ቤት ሊረዱንም ይመጡ ሴቶቻችንን ራሱ ልጆች ተነስተውላ አይታጠቡም እንደ ማዘዝ ሁላ ይፈልጋሉ እና ከቤት ነው ለሰው ክብር መስጠትም ፈሪሃ እግዚአብሔርም እንዲኖረን በብዙ ነገር መልካም ሰብእና እንዲኖረን የሚያረጉን ወላጆች ናቸው ይሄ ነው። ከዛ ደግሞ ቀደም መምህር ሙሉጌታም እንዳለው ስራተ ትምህርቱም ችግር ነበረበት ሌሎችን ባለድርሻ ይሄን ውጤት ማነው ተማሪው በእውቀትና በስነ ምግባር ተነጸ እንዲሆን ከማድረግ አንጻር ብዙ ክፍተቶች ነበሩ። በሲቪል ሰርቪስ ህግ ላይ መስለኛል ያላውቅም አንድ መምህር 4 አመት ያገለገለው ከቢሮ ሰራተኛ ጋር ቢወዳደር አንድ አመት ያገለገለው ቅድሚያ ለሱ ነው የሚሰጠው። እንዲህ አይነት ነገሮች የመምህሩ ሞራል የሚነኩ ናቸው። ሁለተኛ ወላጅም ልጅን ጣለብኝ እንጂ ልጅ ወደቀ አይልም። የመምህሩ ሞራል ይነካል። ልጅ ለምን ተመታብኝ? ለምንድን ነው አንተ ማን ስለሆንክ ነው ልጅን የምትመታ ይላል። አንድ መምህር ለሚያስተምራቸው ልጆች እንደ አባት ሆኖ ነው የሚያያቸው። በራሱ በቤቱ ልጆቹን እንደሚያሳድግ ልጆቹን እንደሚቀጣ ይቀጣል። ነገር ግን ለምን አንተ ማን ስለሆንክ ነው ልጅን የምትቀጣ ይልና መምህሩ ሙልጭ አርጎ የሚሰድብ ወላጅ አለ። በብዙ በአገልግሎታችን ብዙ ነገር አይተናል። ከዚህ የተነሳ ምንድነው መምህሩ ጠንክሮ እንዳይሰራ የሚያደርጉት በርካታ ነገሮች አሉ። ለዚህ ነው ለመምህርነት ሙያ ክብር አልተሰጠውም ለምንለው። ለዚህ ተመልካቾቻችን ከቤንሻንጉል ጉሙዝ ሚዲያ ወደ እናንተ የሚደርሰው የልዩ የበዓል ፕሮግራማችን አሁን እንደቀጠለ ነው። እንግዶቻችን እኔ እንደቀጣይ ጥያቄ ማድረግ የሚፈልገው እሺ ያው ብዙ ከብዙዎቻችን ካለጉለት የተደረሰበት የትምህርት ጥራት ችግር ታይቷል። አሁን በተደረገው የሁለተኛ ደረጃ መልቀቂያ ብዙ ሰዎች ወደቁ። እናንተ እንደ መምህራን እንዴት ተዘጋጅታችኋል? መፍትሄው ምን መሆን አለበት? እንዴትስ ነው የተዘጋጃችሁት? እሱ እንደው እንደ ክልል ትምህርት ቢሮ ህዝብ ግንኙነት ሆኜ ላውራ ንቅናቄዎች እየተደረጉ ይገኛሉ። የ8ኛ ክፍልና የ12ኛ ክፍል ውጤት መሻሻል ዙሪያ ላይ የትምህርት ንቅናቄዎች በሁሉም ዞኖች በዚህ አሁን ባለው ወረዳም አጠቃላይ ካመራሩ ጀምሮ እስከ ታችኛው ታችኛው ድረስ ውይይት ተደርጓል። ተማሪዎች በምን አይነት መልኩ ነው ውጤት ማሻሻል የሚገባቸው ሲባል እንግዲህ መምህራንም በዚህ ውስጥ ትልቁን ሚና የሚወስዱት ድርሻ የሚወስዱት መምህራኖች ናቸው። ምንድነው ምን በማድረግ ነው ለ8ኛ ክፍሎችም ለ12ኛ ክፍሎችም እንዲሁም ለሌሎችም የማካካሻ ትምህርቶችን በመስጠት ሜካፕ ክላስ የምንላቸው ክላሶችን በመስጠት እና ከመደበኛ ትምህርታቸው ውጪ ያሉትን ትምህርቶችን በቀዳሚም ሊሆን ይችላል በሳምንት አንድ ሰዓት ሁለት ሰዓትም ሊሆን ይችላል እና የማጠናከሪያ ትምህርት እየሰጡ ተማሪን ማብቃት። ይሄ ደግሞ ከመምህራን ብቻ የሚጠበቅ ነገር አይደለም፣ ወላጅም አለ ከኋላ። እኛውም ባለፈው ካስፈተናቸው ተማሪዎች ከ50 በላይ ያመጡት ያስፈተናቸው 59 ናቸው። ከ59ዎቹ 4ቱ ደገሙ፣ 14ቱ ደግሞ ከ50 በላይ ያመጡ። ስለዚህ ውጤቱ የሞተ ነው ማለት ነው እና ይሄን ዘንድሮ ደግሞ 50 በላይ አሁን ያኔ ማለፊያው 50 ቢሆን ኖሮ 14 ተማሪ ብቻ ያሳልፍን ነበር ማለት ነው እና ይሄን ነገር ለማሻሻል ተወያይተን በሳምንት 3 ቀን የቲዩቶሪያል ፕሮግራም እንሰጣለን። ሰኞ፣ ማክሰኞ እና ሐሙስ በቀን የሁለት ሰብጀክት ለአንዳንድ ሰዓት ከ8 እስከ 10 ሰዓት የማጠናከሪያ ትምህርት እየተሰጠ ይገኛል። እዚህ ላይ ደግሞ ከወላጆች ጋር ተነጋግረናል። ብዙ ወላጆች ልጆቻቸውን ወደ ትምህርት ቤት አይልኩም። ይሄ በተቃራኒ ሽፍት ስለሆነ ማጠናከሪያው የሚሰጠው ጉልበት የመፈለግ ነገር አለ። ልጅ ማስያዝ፣ ሌላ ቤት ውስጥ ማሰራት፣ እንደዚህ አይነት ነገር ደግሞ እንደኛ ትምህርት ቤትም አብዛኛዎቹ ወላጅ ጋር የማይኖሩ አሉ። ዘመድ ጋር ተጠግተው የሚኖሩ አሉ። ሰው ቤትም ባዳም ጋር የሚኖሩ አሉ ተቀጥረው እና እነሱም ጋር በግልጽ ተነጋግረናል። ልጆቹ መማር አለባቸው፣ መብታቸው ነው መማር። ስራ አይስሩ አንልም፣ በሌላ በቀሪው ሰዓት ይስሩ እና ተማሪዎችን ወደ ትምህርት ቤት እንዲለኩ ከእነሱ ጋር ተስማምተን አሁን በጥሩ ሁኔታ እየመጡ መምህራንም ውጤቱ እንዲሻሻል ስለሚፈልጉ በሞራል ተነሳስተው ስራ እየሰሩ ነው ያሉት።
የሚመለከተው ሁሉ ምንድነው የተማሪ ማለፍን እንጂ የተማሪ መውደቅን አይፈልግም። አንዴ ወድቀን እኮ ከዛ በኋላ አናሻሽላለን። ስለዚህ አሁን ሁሉም ሰው ይሄ የገባው ይመስለኛል። እንደየትምርት ቤቶቻችን የራሳችን እቅድ አውጥተን በአሁን ሰዓት ተጠናክሮ እየቀጠለ ነው። የማጠናከሪያ ትምርቶች አሉ፣ የማካካሻ ትምርቶች አሉ፣ በስፋት እየሰጠን ነው። እንግዲህ ምናልባት ትምርት ቢሮ የማለፊያ ውጤቱን ካስተካከለልን በቀጣይ የሚስተካከል ከሆነ የትምርት ጥራት የማይሻሻልበት ምንም ምክንያት የለም። ምክንያቱም ተማሪ የሚያስበው ምንድነው 24 ማምጣት ያቀተኛል እንዴ 30 ማምጣት ያቀተኛል እንዴ ይያለ ትምርቱን ጥሎት ነበር። አሁን ግን አንድ ጊዜ የማለፊያ ማርክ በቃ 50 እና ከዛ በላይ ከሆነ ተማሪውም እንደዛው እየተዘጋጀ ስለሚሄድ በዚህ በኩል ሁሉም የሚመለከተው ትኩረት ቢያደርግበት ጥሩ ነው ላል። ተመልካቾቻችን አሁንም ቀጥለናል። የባል ዝግጅት ነው እንግዲህ ወደ እናንተ እየደረሰ የሚገኘው። አሁን ደግሞ እስቲ ዘና ወደሚያደርጉ ጥያቄዎች እንለ ወደ 39 ዓመት ወደ ኋላ ወይም ወደ 20 ዓመት ወደ ኋላ ለመንሳቸው ነው እና አይረሴ ትዝታው ሲኖር እና ፍሬሽ ሆናችሁ ወይም ማዕከል ላይ እና የሆነ ዘና የሚያደርጉ ማትረሷቸው አሁን ላይ ፈገግ የሚያሰኙ እንደዚህ ባላደርግ ኖሩ ለምንድን ነው ያክል ስጨነቅ የነበርኩ የሆነ ወይም የሆነ ከባድ ቦታ ደርሷችሁ እንዴት ሪያን ያሳለፋችሁ ነው የሚለውን አይረሴ ትዝታ ወደ 39 ዓመት ወደ ኋላ ወደ 20 ዓመት ወደ ኋላ ለመንሳችሁና ያንት ነው። መጀመሪያ ላይ ከዚህ ወደ መንጌ ነበር ያልኩት በፊት ተናግሬዋለሁ። መንጌ ላይ እንዱሉ የሚባል ቀበሌ ላይ ነበር ምናስተምረይ ነበርና ከሻጋ ዲባዝን ወጥተን እንዱሉ ላይ ያስተማርን ይያለ እንደዚሁ በአል ገና ደረሰና 1 3 4 እኔ ከዛ በቀደም ከቤተሰብ ውጪ በአልን አሳልፍ ያላቀም ነበርና 1 3 4 ልጆች ሆነን በአልን አሳልፈን እዛ እንዱሉ ላይ ስናሳልፍ ግን በጣም በሚገርም ሁኔታ ደስ ብሎን ራሳችን ቅር እንዳይለን አድርገን ያሳለፍንበት ነገር ትዝ ይለኛል። እና የዛን ጊዜ እንደ ዲም ላይት የተጠቀምነው ባትሪ እንደ ዲም ላይት ተጠቅመን የተለያዩ ነገሮችን አድርገን ምግቡም ሳይቀርብን በትክክል በዓልን ትዝ እንዳይለን የነበርንበት አካባቢና ቦታ ትዝ እንዳይለን ተደርጎ ያከበርነው መቼም አይረሳኝ። እኔ በጣም ብዙ ጊዜ ቀልቃላ ሰው ነኝ ብዬ ነው እንትን የምልና ራሴ ገጠመኞችን ብዙ ጊዜ የሚገጥመኝ እኔ በግጥም ማስተላለፍ የምፈልገው ምናምን እና አሁን ያው ፋሲካ ሲመጣ በተለይ ፋሲካ ሲመጣ የማረሳው ገጠመኝ አለ። እኔ በዜማም በግጥምም ያዘጋጀሁት ነው፣ ግን እውነተኛ ገጠመኝ ነው። በነገራችሁ ላይ እውነተኛ ገጠመኝ ነው፣ ቀልድ እንዳይመስል እና ምናልባት ለተመልካች አዝናኝ ሊሆን ይችላል። ለእኔ ግን በጣም አሳዛኝ የሆነ ገጠመኝ ገጥሞኛል እና 2000 አካባቢ ላይ ነው 2000 ዓመተ ምህረት ከዚህ ቤተሰብ ጥያቃ አዲስ አበባ ሄድኩኝ። አዲስ አበባ ሄጄ በግ እና ዶሮ ያው እንግዲህ አስተማሪ ነኝ፣ ፋሲካ ነው፣ ትንሽ ሰፋ ያለ እረፍትም ስለነበረ ይዤ ሄድኩኝ። ከዛ ያው መጀመሪያ ልክ የስቅለት ቀን ዶሮ ነው የገዛሁት። ዶሮ ገዝቼ አመጣው። ቅዳሜ ላይ በግ ልገዛ ሄድኩኝ በግ ተራ እና በግ መረጥኩኝ። ያው እንደዛሬ ውድ አልነበረም፣ 3000 ብር አካባቢ ነው። አሁን ሲባል በጉን መኪና ውስጥ አስገብቼ ኪሴ ውስጥ ገባለሁ፣ ቦርሳው የለም፣ ብሩ ለካ ተሰርቆብኛል። ከዛ በኋላ በቃ ምንም ማድረግ አልቻልኩኝም፣ እሱን ትቼ ሄድኩኝና ያው በቃ እናቴ ደግሞ የኔን ነገር በቃ የሚገጥመኝን ነገር በግጥም ስነግራት ስቃ ነው የምታሳልፈውና እንዴ ነው ያልኳት። ያን ጊዜ ቅዳሜ ገበያ የምትል ዘፈን ነበረች ትዝ ካላችሁ፣ እና በዜማ ነው የነገርኳት። ቅዳሜ ገበያ በግ ልገዛልኩና በዋዜማ ወጣሁ ብሬን ቋጠርኩና የመርካቶ ሌቦች ሞጨለፉኝና እሪ ብዬ ገባሁ ወይኔን ሸመትኩና ሊነገር በማይችል ባለው ልዩ ፍጥነት ሌባው ጉድ አድርጎኛል ለእግዚአብሔር የለት። ሊነገር በማይችል ባለው ልዩ ፍጥነት ሌባው ጉድ አድርጎኛል ለእግዚአብሔር የለት። ለፌዴራል ፖሊስ ያብቃው ለመታሰር ምንም አይጠቅመውም ዘርፎ ከመምህር። ለፌዴራል ፖሊስ ያብቃው ለመታሰር ምንም አይጠቅመውም ዘርፎ ከመምህር። ጀዝባ ነኝ እኔ ጀዝባ ነኝ እኔ ስላት፣ አይ አንተ ነገር እንኳንም አንተን ያልወሰዱ አዲስ አበባ ጠፍቶ ነው ምናምን ትለኛለች። ከዛ ችግር የለም ዶሮ አለ ዶሮ ይሰራል አለች። ዶሮ ቅዳሜ ማታ ይታረዳል። ሲስተር ናት የኔ ታናሽ እህቴ ናት። እሷ ዶሮን እያጠበች
موبايل يدول لاتال انيا وسط يا تلفزيون مزنانيا يايين كذا موبايل تاورا وچي توتالج اسوا موبايل اورتا استمتا ازي صافا وسط يقر لومي بيتشال اطنتون دمت دمت وسلوتال دمتوش لقاق موسدوتال كذا بوالا وي اني وندم دغمو اني مت متشالو بلو لكا سيطط ادروال طوات 1 كيلو انكون سغا يزنال نلو كذا مندنو انيا بزي ما ننغرو توابالنا انديت نو بوال سيلن دبرونا لي زاري يوقن دبرونا لي زاري يوقن بقوم دروم تزرفوبن بقوم دروم تزرفوبن سنلو ذا كزو نو من بيلن ترو نو دبرونيال انيم دبرونيال باودا متو انغو برتلونيال سلكون جوراچ لا يزغو انا ينغطبي ماشي مارساو داني كوچكو ودا بالكوبت دغمو لمطا داني كوچكوچا انغدي ببزات متتوقو كوچكوچا نو لمن دو كوچكوچا يتبالكو تاون لا يطرو ودا جيناچو طرتا بيوتو منا غنغن نبر مسراو يا بغري 9 ساعات منغديجي انا ذا سرچي بك اريم بلچي متچي زوور لطيق سغبا من دو متفلقو علي አይ ዞውር ነው ፈልገው ነው ይመስለኛል በሆነ ነገር ተናደዋልና ሂደታ ቀፎ ነው ያሉ እኔን ቀፎ አዎ አንተ ቀፎ በጣም እርር አልኩኝ ወጥቼ ግጥም ግጥም ነው ጻፍኩት ቀፎ በመትለዋ ነገር ከዛ ስብሰባ ተጠራን መምር ተቀላላ ስብሰባ ተጠራንና እሳቸውን ፊት ለፊት ቁጭ ብለዋል ያን ጊዜ እና የሚያዝናና ነገር ያለው ሲባል እንግዲህ ነገርኳችሁ ቀልቃላኝ እኔ እጂ ነው ወጣው ግን አውጥቼ ሳልፍ እሳቸው ፊት ለፊት ናቸው ግጥሙን እጂ እንዴት ረሱልና ገር በቃ ያው ምን የበሰበሰ ዝናብ አይፈራ ምናም ቢይ ረሱ ቀፎ ስል እንዴ ነው ያዩኝ በመነጽራቸው አዎ ቀፎ ያሉኛ ከዛ አለቃዬ ቀፎ ብሎ አንጓጠጠኝ የሰደበይ መስሎት ሰው ፊት ያዋረደኝ እኔን ግና መቼ ከፋኝ እንዲያውም ደስ ብሎኝ ሳኩበት በስድቡ አሞገሰኝ እንጂ በሰበብ ባስባቡ ለሱ ግን ማንቋሸሽ መስሎታል ባሳቡ ሲያገኝ ተስገብግቦ ያንን ማር መላሱ ከቀፎ መዛቁን ዘንግቶታል ለሱ ስል እርር ነው ያለው ሰውየው ከዛ ለሻይ ለሻይ ወጣን ከዛ ቀፎ ሲለኝ ለካ አንዱ ሰምቶት ነበርና ምን ይለዋል ለሱ እናቱ ነይ ጥፍራም ገጠመባ አይደል ሲለው ሌሎች ሰዎች ሰምተው ለኔ ይነግሩኛል እንዴ ጥፍራም እኮ አለ ለሳቸው ነው እንዴ ገጠምከው ማን ነው ጥፍራም ያለ ይሄ ሰው ነው ስሙን መጥራት ስለማልፈልግ ነው እከሌ ነው ሲባል እሺ አልኩኝና ዛው አራስ ስንኝ ጻፍኩኝና ልክ ስብሰባ እንትን ቦታ ላይ ገባንና ማንንም ሳያዘኝ መድረክ ላይ ወጣው ሰው ሁሉ ግራ ገባው ምን ነው ሲባል አይ እኔ ጥፊም ይደገማል ጉርሻም ይደገማል ግጥምም ይደገማል ርሱ ጥፍራም ስል ይሄ ሰውዬ በተራው ሳቀ እይ ቀፎ ያለኝ ሰውዬ ከዛ ለሴቶች መዋቢያ መሆኑ ተረስቶ ወንድ እንደሚያከበት ጭራሽ ተዘንግቶ ጥፍር በአስር ጣቱ በጁ ተቆልሎ ሰው ሰውን ይሰደባል ይሄ ጥፍራም ብሎ ስል እቺ ሰው ቆጭቆጫናች ቆጭቆጫናች ይስባለ ከዛ ቆጭቆጫ የሚለው ስሜ በዚሁ አው አው እቺ ግጥም አው ቆጭቆጫ የምትለውም ከነበረች መምራኖች አቋታና ይሄን ገጠመኝ አረሳው ማስተውሰዋለሁ እንደ ወቅት እንደዚሁ በአል ነው ወጉ ይድረሰን ብለን ዶሮ ገስተን ዶሮውን አጋጣሚ ነው የነበርኩ ያረድኩት ከዛ በፊት ግን ዶሮ አርጅ አላውቅም አረኩ ብዬ ዶሮውን ከጣልኩት በኋላ ዶሮ ተነስተው ሄደ እንግዲህ ተመልከቱ ያንን ዶሮ ለሚያዝ እንደገና ደሙን ያፈሰሰ እኔም ደንግጫለሁ ብዙ ካስሮጠን ብዙ ከለፋን በኋላ ያንን ዶሮ ያስኩት እና እንደዚህ አይነት ነገሮች አሉ ሌላ ደሙ እንደዚሁ የመጀመሪያ አመት ላይ ነው ገመድሹዴ ግዘን ውስጥ ነው ገመድሹዴ የሚባል ትምህርት ቤት ነው ሁለት ሆነን የተመደብነው ካንደኛ እስከ ሶስተኛ ክፍል ነው እናስተምሮ ሁለት መምህር ካንደኛ እስከ ሶስተኛ ነው እናስተምሮ አንዱ መምህር ከኔ ጋር የነበረው አጋጣሚ ሆኖ ከተማ ካሌርኳለ ወደ አሶሳ ይመጣል አሶሳ ሲመጣ እንግዲህ ምንድነው የሚጠበቀው ከቤተሰብ ጥሩ የሆነ ነገር ምግብ ምናምን ይዞ ይመጣል ብዬ ነበር የምጠብቀው መምህሩ ግን ምን ይዞ መጣ ጫት ይዞ መጣ እዛ በረሃ ላይ በጣም በሚያሳዝን ነገር ጫት ይዞ መጣ በጣም ያዘንኩበት እን ሌላ ነገር ስንጠብቅ እንደዚህም ያጋጠመን ጊዜ አለ ማለት ቤተሰብ ብዙ ልጆች እና ወደ 9 ልጆች እና ቤት ውስጥ ምን ኖራውና ያደገ ነውና ከነዛ መሃል ተለይቼ ነው እና ጣሳ ወጣ በጣ ነበር መደባ ያኔ ኦዳ ቡልድግሩ ደረሰኝ እና ኦዳ ሄጄ ከዛ የሆነ ፒካፕ ነው የሚወስደን እንትኑ ሳሩ መንገድ የለውም ሳሩ እንደዚህ የከፈለ ምናምን ነው የምንሄደውና
የሆነ ካምፕ ደረስንና መሳብሉ ምናምን ተብሎ ሰኖርድ የሆነ ኮቸሮ ነገር ይሰጡናል። እኔ ከዛ ውጭ ወጥቼ ሳይ በዚህም ተራራ አለ በዚህም ተራራ አለ። ከዛ የሆነ ባመሮይ ቤታችን ሳልኩትና ቤት ውስጥ ብዙ ነን እዛ ደሞ በቃ እንዴት ነው እዚህ ጫካ ውስጥ መኖርው በሚል አልቅሼውላ ነበር። ከዛ አልቅሼ እንደውም እዛ መዘባበች አርገውኝ መጨረሻ ግን እየለመድኩኝ መጣ። ወደ 3 አመት ነው የሰራሁት። አሁን በጣም ወደው እንደም ስሙ ሲጠራ ራሱ በጣም ነው እንትን ምለው ለወዳ ያለኝ ፍቅር። ከዚህ ከባል ጋር በተገናኘ ደግሞ የሆኑ ሽማግሌ ነበሩና እዚህ ወባ ይበዛል ስጋ መብላት አለባችሁ ተባለ። ከዛ ፍየል ገዝተው ብር አምጥዋሉና አቃርጠው እኔ ከአንዲት ልጅ ጋር አብረን አንድ መምህር ከኔ ጋር ሄደች ሁለታችንና የሆነች ግብርና ደግሞ እኛ ጋር ደባለውና ትኖራለች። ከዛ ቅርጫው ቀን ላይ ይመጣል አካፍሎ ሰጡንና ሰርተን እኔ አጥንት ወዳለሁና ከዛ አጥንት እንብላ ስንላት አንዷ ከኛ እንትን ላይፍም ታቃለች ትዳር ምናምን የነበራት ትልቅ ናት እናንፈራታለን። ከዛ ነው አጥንት አሁን አትበሉ ራት ላይ ነው አጥንት ምንበላው አለች። ከዛ እሺ ብለን ሄደን ዋልን ቀዳ ስንመለስ ሄደን ስንመጣ የድስት በፈጢሙ ተደፍቷል ውሻ በልቶት እና ይሄ አጋጣሚ አይረሳኝም። ተመልካቾቻችን ልዩ የባዓል ዝግጅታችን ይሄን ይመስል ነበር። ቆይታችን እንግዲህ በአሶሳ ከተማ በአንደኛ ደረጃም በሁለተኛ ደረጃም ትምህርት ቤት ውስጥ ለረጅም አመታት ያገለገሉ መምህራኖች ጋር ነበር ቆይታ ያደረግነው። እንግዲህ የነበረውን ቆይታ እየተገባደደ ነው የሚገኘው። ደስታም ለነበረን ቆይታ በሌሎች ጋር ግን እናመሰግናለን። ለዚህ ያደረሰን እግዚአብሔር ምስጋና ይግባ። በዓሉ የሰላም የጤና የፍቅር እንዲሆንልን እግዚአብሔርን እንማጸናለን እና እግዚአብሔር ሳይለየን ሳጎለን ደግሞ ለቀጣይ እንዱ አብረን ደርሰን በዓሉን እናከብር ያድርገን። አገራችን በአሁን ሰዓት ያለችበት ሁኔታ ይታወቃል። አሁን ዋና ምንፈልገው ምንድነው እግዚአብሔር ምድራችን እንዲያስባት እግዚአብሔር ህዝባችንን እንዲባርክ አገራችንን ሰላም እንዲያድርግ የእግዚአብሔር ፈቃድ ይሁንልን እላለሁ። እንግዲህ አገራችን የተባረከች ይሁን፣ ሰላም ለአገራችን ይሁን፣ ሰላም ለህዝቡ፣ ሰላም ለኢትዮጵያ ይሁን እላለሁ። አመሰግናለሁ።